አይመኒታ ያገባትን አዲስ ሚስቱን ቀጥቅጦ አባረራታልሽ። ይሄ ባይንሽ በብረቱ አይተሻል። በቃ ብሬክስ እና መሲ ተጣልተዋል ተፋተዋል አለች። ነገ ደግሞ ተነስተሽ ሳምሪና ፋኒ ተጣሉ ተፋቱ ትይናለሽ። ባልና ሚስትን ማፋታት ጀምራለች። አንዳንድ ዩቱበሮች አሁን ላይ ቪዲዮ እየሰሩ ያሉት ልክ እንደ ጁንታ ስታይል ነው ማለት ነው። ለምሳሌ ለምለም የተንቢትዩ ለምለም የተንቢትዩ ማለት ዛሬ አንዱን ሰው ካጠቃች ነገ ደግሞ ማንን ላጥቃ ብላ መጀመሪያ የምታቀድ ልጅ ነች። በውሸት ቪዲዮ የምትሰራ ልጅ ነች። ማስረጃ ሳይኖራት ምንም ነገር ሳይኖራት በሰዎች ላይ ቪዲዮ የምትሰራ ልጅ ነች። እንደምታውቁት ዩቱብ ስትጀምር በብሬክስ ሀበሻዊ ነው የጀመረችው። ብሬክስ ሀበሻዊን በመሳደብ በማንቋሸሽ በሱ ነው ቪዲዮ የጀመረችው ማለት ነው። በሱ ነው ሰው ያወቃት። ከዛም ቀጥላ የብዙ ሰዎችን ቤት አንኳኩታለች፣ ብዙ ሰዎችን አንቋሻለች፣ ብዙ ሰዎችን ተሳድባለች። ከዛም ቀጠለች ደግሞ ኮሮና ይዞኛል አለች። በዛ ደግሞ በውሸት ህዝቡን አስጨንቃለች። ከዛም ቀጥላ ደግሞ ፋሲካ ቲዩብ እንዴት ሙስሊም ሆነች? ውሸቷን ነው ሙስሊም የሆነችው። ሃይማኖትን ለምን ታንቋሽሻለች ብላ በማይመለከታት ገብታ የራሴን ሃይማኖት አላውቅም እያለች ዳዕዋ መስጠት ጀመረች ማለት ነው ለኛ። አሁን ደግሞ ባልና ሚስትን ማፋታት ጀምራለች። እንደምታውቁት እንግዲህ እንደሰማችኋት ብሬክስ እና መሲ ተጣልተዋል ተፋተዋል አለች። ይሄንን ባይኗ አይታለች፣ አፋታለች፣ አጣልታለች ማለት ነው። ከዛም ቀጥላ ደግሞ የብሬክስን እና የመሲን ሳትጨርስ ወደ የት ነው የገባችው? አይመኒታ አዲስ ያገባትን ሚስት ቀጥቅጦ አባሯታል አለች። ይሄንንም ደግሞ ባይኗ በብረቱ አይታለች። ቀጥቅጦ ሲቀጠቅጣት አይታለች፣ ሲያባረራት አይታለች ማለት ነው። ስሜ ልንገርሽ፣ እኛ ጉራጌዎች ስራ ሲሰሩ እንጂ የምናውቃቸው እንዳንቺ ነገር ሲያሯሩጡ እንዳንቺ በውሸት ፕሮፓጋንዳ ማንንም ሲያጣሉ አላየን። እንዴ ምን ሆነሽ ነው ያላየሽውን ነገር? ብሬክስ ሀበሻዊ ሚስቱን ፈቷል፣ እንደገና ደግሞ አይመኒታ ደግሞ ያገባትን ሚስት ቀጥቅጦ አባረራት የምትይበት ምንድን ነው? ገና በገና ተከታይ አለኝ፣ ገና በገና ደግሞ ሰው ይከታተለኛል ያምነኛል ብለሽ ከሆነ ተሳስተሻል። ብሬክስ ሀበሻዊና መሲ አማራና ትግሬ ስለሆኑ ነው ብለሽ ከሆነ ተሳስተሻል። ሲጀመር ብሬክስ ሀበሻዊ ራያ ነው፣ ራያ ደግሞ አማራ ውስጥ ነው ያለው። ገብቶሻል? ስለዚህ አልተጣሉም። ቢጣሉም ደግሞ ማንኛውም ሰው ካልተዋዋነ ካልተስማማ ይፋታል፣ ይለያያል። ስለዚህ ምን አዲስ ነገር አይደለም ማለት ነው። አንቺ መተሽ እንደ ደህና ነገር ወሬ ከዛ ከዚህ ማሯሯጡ እኔ ከጉራጌ ልጆች አልጠብቅም ማለት ነው። አንቺ ከጁንታ አትተናንሽ ማለት ይቻላል። ይሄ ነገር ግድያ አይደለም እንጂ የሰውን ቤት እያንኳኳሽ ፍቅረኛሞችን እያፋታሽ ወይም ደግሞ ባለትዳሮችን ሳይፋቱ ተፋቱ እያልሽ ቪዲዮ እየሰራሽ ነው ያለሽው። ብዙ ተከታታይ አለሽ፣ ያምኑሻል፣ እውነት ነው ይላሉ። ከየት ማስረጃውን እንደምታመጪው አናውቅም፣ ግን ማስረጃ የለሽም፣ አላየሽም ባይንሽ ዝም ብለሽ ነው የምታወሪብን ማለት ነው። ይሄ ነገር ደግሞ ተነስተሽ ሳምሪና ፋኒ ተጣሉ ተፋቱ ትይናለሽ፣ ምክንያቱም አማራና ኦሮሞ ስለሆኑ ማለት ነው። ነገ ደግሞ ተነስታ ይችልች ፋኒና ሳምሪ ተጣሉ፣ ሌላዎቹም ደግሞ ተጣሉ ተፋቱ ትለናለች። ለምንድን ነው ውሸት ማታጣ? ማስረጃ ካለሽ ከነ ማስረጃው አምጪ። ማስረጃ ከሌለሽ ግን በየሰው ቤት እያንኳኳሽ ሰውን አታጣይ፣ ሰውን አታባቂ፣ ለውሸት ደግሞ አትሯሯጭ። ምን ነው የሚሰራ ጠፋ እንዴ? አንቺ ትልቅ ሴት ነሽ። ከእንዳንቺ አይነቱ እንደዚህ አይነት ውሸት እኛ አንጠብቅም እንዴ? እንከታተልሻለን። ብዙ ነገር ብዙ ቪዲዮ ሰርተሻል፣ ካለ ማስረጃ ማለት ነው። ካለ ማስረጃ ብዙ ነገር ሰርተሻል አንቺ ልጅ ማለት ነው። ስለዚህ እኛ ኢትዮጵያውያኖች ደግሞ አሁን የያዝ ነው ውሸትን በማጋለጥ ሌብነትን በማጋለጥ እየሰራን ስለሆነ ውሸታሞችን በማጋለጥ ለፍርድ እናቀርባለን። ገብቶሻል? ስለዚህ ውሸት ይብቃሽ። ገና ብሬክስ እና መሲ ተጣልተው ሳይጨርሱ እኮ ከእንደገና አይመኒታና ሚስቱ ተቀጣቅጠው ተለያዩ አለች። አጀንዳዋ አድርጋ እየሰራች ያለችው ደግሞ ባልና ሚስት በማለያየት ነው። በፊትም እንደምታውቂው ብሬክስን በማዋረድና በማንቋሸሽ በመሳደብ እዚህ ጋር ደርሰሻል። አሁንም ደግሞ ዞረሽ ማለት ነው ከእሱ ራስ ላይ አልወረርሽም። ብሬክስ እና መሲ ተጣልተዋል አለች። አልተጣሉ። ገባሽ? ነገ አይመኒታንና ሚስቱን ደግሞ ስትጨርሽ ማለት ነው ወደ ፋኒና ሳምሪ ትቀጥያለሽ፣ ከዛ ደግሞ ወደ ሌላው ትቀጥያለሽ ማለት ነው። ለምን አስፈለገ? ብሬክስ ምን አድርጎሻል ግን? እርግጠኛ ነኝ እኔ ብሬክስ ወይ አግባኝ ብለሽው እምቢ ብሎሻል፣ ወይም ደግሞ የእህትሽ ባል ነበር ድሮ የፈታት እህትሽን ነው ማለት ነው። የሆነ ቂምም አለብሽ። እኔ በብሬክስ ላይ ቪዲዮ ሰርቼበታለሁ። ቪዲዮ የሰራሁበት ግን የጻፈውን ነገር በጣም ስላናደደኝ ነው። ገባሽ? ብሬክስ ሰው አክባሪ ነው፣ ልጁን ይወዳል፣ ሚስቱን ይወዳል፣ ትዳሩን ያከብራል። እንዳንቺ አይነቱ ደግሞ ትዳር ያፋታል፣ ፍቅረኛሞች አለያያል።
ቢፋቱም አደስ አይደለም። ግን አንቺ መሯሯጥ እንደዚህ ምንድነው? ካለ ማስረጃ ምትሯሯጪው ለምንድነው? ከነ ማስረጃው እውነተኛ ከሆንሽ ከነ ማስረጃው አስረጂ። ምንድነው ይሄን ያክልስ ዙሪያ ጥምጥም አሽሙር ምን አስወራሽ? አሽሙር እኮ ይሄ ድሮ የቀረፋሽን ነው። አንቺ አትለወጭም እንዴ? እንዴ የድሮ አሽሙር አሁን ላይ ምን አመጣው? አሽሙር በዚህ ዘመን በዚህ በሰለጠነበት ጊዜ አሽሙር አትናገሪ። ይሄ ለራሱ በራስሽ እንደማትተማመኝ ያሳያል ማለት ነው። አሽሙር እንዴ አሽሙር ለሰው ልጅ በሽታ ነው። ገብቶሻል? አሽሙር ለሰው ልጅ በሽታ ነው። ስለዚህ አሽሙር እኛ ደግሞ ከጉራጌ ልጆች እንዳንቺ አይነት አሽሙር አይተን አናውቅም፣ ሰምተን አናውቅም። ገብቶሻል? እኔ ብዙ የጉራጌ ልጆች አውቃለሁኝ። ለስራ ሲሯሯጡ እንጂ ለወሬ ሲሯሯጡ አይቻቸው አላውቅም። ስለዚህ ከዚህ ድርጊትሽ ተቆጠቢ ማለት ነው። ብዙ የሚሰራ ነገር ሞልቷል። ብዙ የሚሰራ ነገር አለ። እሱን ብትሰሪ ይሻልሻል። ሁልጊዜ የሰውን ህይወት ሁልጊዜ የሰውን ቤት እያንኳኳሽ ቪዲዮ አትስሪ። ብሬክስ ሀበሻዊ ምንም አላደረገሽም። ገባሽ? እኔ ለምን አልሽ ብዬ ሳይሆን ለምን በውሸት ሰውን ታሳምኛለሽ? ያምኑሻል። እውነት የመሰለው እውነት ይመስለዋል። እንደኛ አይነቱ ደግሞ እውነት አይመስለው። እውነትም ቢሆን ደግሞ ይህን ያክል ማውራት ለምን አስፈለገ? አንዱን ሳጨርሽ የአንዱን መፖሰት ምን አስፈለገ? አይመኒታ በጣም ሰው ያከብራል። ለሴት ልጅ እጅግ በጣም ትልቅ ክብር አለው። ሴት አይቀጠቅጥም። ገባሽ? ሴት አይቀጠቅጥም። አንቺ ግን ቀድመሽ ገና ምንም ሳታውቂ ማለት ነው፣ ገና ምንም ሳታውቂ አይመኒታ ያገባትን አዲስ ሚስቱን ቀጥቅጦ አባረራታልሽ። ይሄ ባይንሽ በብረቱ አይተሻል። በቃ ደግሞ ይሄ ይደብራል። ትልቅ ሴት ነሽ። ከእንዳንቺ አይነቱ ሰው ይሄንን እኛ አንጠብቅም። ከዚህ ድርጊትሽ ተቆጠቢ። አይመኒታ እጅግ በጣም ሰውን የሚያከብር ሰው ነው። ብሬክስም ለሰው ክብር አለው፣ ለትዳሩ ክብር አለው። እኔ አሁን ብሬክስን ለምን ነካሽ እያልኩ ሳይሆን አትዋሺ፣ ውሸትሽን አታውሪ ነው ያልኩት። ገብቶሻል? በእርግጥ ብሬክስ እና አንቺ የሆነ ቂም ነገር ሊኖርባችሁ ይችላል። እሱን ደግሞ ቂምሽን አውጥተሽ ጣይ። በቃ ከሰው ራስ ላይ ውረጂ። በእውነት በሰው ላይ ቪዲዮ አትስሪ። ከዚህ ቀደም ፋሲካ አልሰለመችም ብለሽ ስታደናገሪን ነበረ። ገብቶሻል? ይሄ ደግሞ ከአንቺ የማይጠበቅ ነው። አሁንም ደግሞ ሌላ ተቀጣያለሽ። ስለዚህ እኛ የያዝነው አላማ እንደዚህ አይነት ውሸትና አሽሙር በማህበረሰባችን ላይ እንዳይከሰት ስለሆነ ይህንን አጥብቀን እናወግዛለን። ውሸት አታስተላልፊ፣ ቢቻልሽ ጥሩ ጥሩ ነገርን አስተላልፊ። ከዛ በተረፈ ከብሬክስ ያላችሁን ጉዳይ አንቺ ከብሬክስ ቂም ካለሽ አውጥተሽ ጣይ። ቂም መያዝና አሽሙር ለሰው ልጅ በሽታ። ገብቶሻል? ወይ ጠይቀሽው ወይም አግባኝ ብለሽው እምቢ ብሎሻል፣ ወይም ደግሞ በፊት አግብቷት ከነበረችው ልጅ ጋር ዝምድና አላችሁ። ደግሞ እያጠፉ ይቅርታ መጠየቅ አግባብ አይደለም። አንድ ሰው አንድ ጊዜ ይሳሳታል፣ ሁለት ጊዜ ይሳሳታል፣ ሶስት ጊዜ ይሳሳታል። አንቺ ግን በተደጋጋሚ ጥፋት እያጠፋሽ እያወቅሽው ጥፋት መሆኑን እያወቅሽው ከዛም ደግሞ ኮሜንታተሮች ሲሰድቡሽ እና ሲያዋርዱሽ ሰብስክራይባቸውን ሲያነሱ ይቅርታ ብለሽ ትመጫለሽ። ይቅርታ የሚደረግለት እኮ ከዛ ከስህተቱ ለተመለሰ ሰው ነው እንጂ ለእንዳንቺ ስህተቱን ሳያርም እዛው መልሶ ለሚዘፈቅ ሰው አይደለም። ሶ ስለዚህ ይሄንን ችግርሽን አስተካኪ። በውሸት ፕሮፖጋንዳ እንደ ጁንታ አትመሪ ማለት ነው። የራስሽን ስራ ስሪ። በጣም ብዙ ስራ የሚሰራ ሞልቷል። ፍሪደም ካለሽ በጣም ብዙ ስራ መስራት ትችያለሽ። በሰው ህይወት ግን አትግቢ፣ በማንኛውም ሰው ህይወት። ይሄ አዲስ አይደለም። ባልና ሚስት መፋታት አዲስ አይደለም። ፍቅረኛሞች መለያየት አዲስ አይደለም። ሲጀመር መሲና ብሬክስ ይጣሉ አይጣሉ የምታውቂው ነገር የለሽም። መሲ ሚዲያ ላይ አትወጣም። ስለዚህ ሚዲያ ላይ የማትወጣው ተጣልተው ነው ብለሽ ነው። ቢጣሉም ደግሞ ይሄ ብርቅ አይደለም። 3 4 5 እየወለዱ ካልተስማሙ ይለያያሉ። ገባሽ? በጣም ብዙ ነገር ስትሰሪ ታጋንኛለሽ፣ እንደ አዲስ አድርግሽ ታቀርቢያለሽ። ይሄ ደግሞ አግባብ አይደለም።